ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አማላጆች ከግብጽ ይመጣሉ። ኢትዮጵያም እጆቿን ወደ እግዚአብሔር ትዘረጋለች በተባለው አምላካዊ ቃል መሰረት አገራችን ኢትዮጵያ እስከዛሬ ድረስ በኦርቶዶክስ ተዋህዶ እምነት ጸንታ ትገኛለች። ቢሆንም ግን ዘመን የወለዳቸው የክፍለ ጊዜው ሐሳውያን መናፍቃን እንግዳ የሆነውን የኑፋቄ ትምህርታቸውን ትንቢት የተነገረላትና በአንዲቱ ሃይማኖት ጸንታ በምትገኘው ሀገራችን ላይ የክህደት ጦራቸውን እየመዘዙ ጉያዋን እየወጉ ደሟን ሲጠጡ አስተውለናል። በአጼ ሱስንዮስ ዘመነ መንግስት የሁለት ባህሪን ትምህርት ተቀብለው ለሰባት ዓመታት የተዋህዶ ልጆችን ደም ሲያፈሱ ምድሪቷንም በደም ሲያጥለቀልቁ ነበር። በዚያን ጊዜ በኢትዮጵያ ላይ ኦርቶዶክስ ተዋህዶን ለማጥፋት የተሞከረው በፖርቹጋል ካቶሊክ ነው። ከዚያም ይህ ዘመቻ የተባባሰው አህመድ ግራኝ በሚባል ክፉ ሰው ኦርቶዶክስ ተዋህዶን ኢትዮጵያን ሊያጠፋ ተነስቶ በነበረበት ሰዓት በእርሱ እርዳታ ሰበብ ካቶሊኮች ደግሞ የእኛን ሃይማኖት ካልተቀበላችሁ ሲሉ ነበረ። በ1520 ዓመተ ምህረት በአጼ ልብነ ድንግል ጊዜ ከፖርቹጋል ልዑካኑን ይዞ ሮድሪጎ ዴ ሊማ ኦርቶዶክስ ተዋህዶን ለማጥፋትና ሃይማኖት ለማስለወጥ አንድ ባህሪ የሚለውን አጥፍቶ የሁለት ባህሪ የካቶሊክ እምነትን እንዲቀበሉ ለማድረግ ዋና ዓላማ አድርጎ ሲንቀሳቀሱ ነበር። የካቶሊክ የሁለት ባህሪያት ሐሳብና ትምህርት የሆኑት ሁለቱ ሾኮች የተተከሉት በአጼ ሱስንዮስ ዘመነ መንግስት ቢሆንም ከጊዜ ወደ ጊዜ በተለያዩ ፍልስፍናዎች እስከ ዛሬ ድረስ አሉ። ቅባትና ጸጋ የተባሉት እሾኮች ጠንክረው አድገው ተዋክተው ማድማት ከጀመሩ እነሆ ቆይተዋል። ይህ እሾክ የተተከለው የተፈጠረውና የተወለደው በአልፎንሶ ሜንዴዝ የኢየሱሳውያን መሪ የነበረ የተዋህዶ ልጆችን እየሰለለ እንዲሁም እየሰለበና እየሰበከ የሁለት ባህሪያትን እምነት እያንጸባረቀ በዚያን ጊዜ በኦርቶዶክስ ቤተ ክርስቲያን አድገው እውቀቷን ጥበቧን ተምረው በቤቷ አገልግለው በመቅደሷ ቀድሰው የበግ ለምድ ለብሰው መጽሐፍ ቅዱስን ይዘው የክርስቶስን ስም እየጠሩ በሐሰተኛ ነጣቂ ተኩላዎች የተበሉ ጥቂት የማይባሉ መነኮሳትና ካህናት ይህንን ምንፍቅና ተቀብለው ማራመድ ጀመሩ። ከዓለም ዙሪያ ሆናችሁ ይህንን መርሃ ግብር በመታደም ላይ የምትገኙ የቀዳሜ ጸጋ ቲዩብ ቤተሰቦች እንደምን ቆያችሁን? በዛሬው መርሃ ግብራችን ኦርቶዶክስን በካቶሊክ ለመቀየርና አንድ ባህሪን አፍርሶ ወደ ሁለት ባህሪ ለመቀየር የሚደረገውን ዘመቻ እንዲሁም ኢየሱስ ክርስቶስ ሁለት ልደት አለው ብላ ኦርቶዶክስ የምታስተምረውን ትምህርት ቅድመ ዓለም ያለ እናት ድኅረ ዓለም ያለ አባት ስትል ይህንን በማፍረስ ኢየሱስ ክርስቶስ ሶስት ልደት አለው በማለት የክደት አስተምሯቸውን ያጠናክራሉ። ለመሆኑ ሶስት ልደት ብለው የሚያስተምሩት የስህተት ትምህርት ምን ይሁን? የቅባትና ጸጋ የክህደታቸው መጀመሪያ ጥንተ መሠረታቸው ታሪካዊ ዳራቸው ምን ይመስላል? ምንድነውስ? በመርሃ ግብራችን እንቃኘዋለን። ውድ ኦርቶዶክሳውያን ሰብስክራይብ በማድረግ ቤተሰብ በመሆን አብሮነታችሁ አይለየን። ደውሏን እየተጫንን ኦርቶዶክሳዊ ትምህርቶችንና መዝሙሮችን እናገኝ፣ ለነፍሳችንም ውለታ እንዋልላት። ይህንን መረጃ ሼር ላይክ በማድረግ በማጋራትም ኦርቶዶክሳዊ ኃላፊነታችንን እንወጣ። ከመርሃ ግብራችን ጋር መልካም ጊዜ። የተከበበች በድንቅ ምስጢር የተገለጠባት የእግዚአብሔር ፍቅር በመንፈስ ቅዱስ የታተመች ማርያም ድንግል ብጽዕት ነች። በመንፈስ ቅዱስ የታተመች ማርያም ድንግል ብጽዕት ነች። ዘመናችን ከፍተኛ የሆነው የፖለቲካ ውጥረት ያለባት መካከለኛዋ ምስራቅ ስትሆን ቀደም ብሎ የፖለቲካ ብቻ ሳይሆን የሃይማኖትም መዲና ነበረች። የተለያዩ እምነቶች ምንጫቸው ከዚያ ክልል መሆኑ ከሁላችንም የተሰወረ አይደለም። ለአምልኮተ እግዚአብሔር ቀደምትነት ያላቸው እስራኤላውያንም በዚሁ ክልል ውስጥ የሚኖሩ ናቸው። ክርስቶስ የተወለደው በቤተልሔም እንደመሆኑና ሐዋርያትም የዚሁ ክልል ተወላጆች እንደመሆናቸው መጠን የክርስትና እምነት ምንጩም ይኸው መካከለኛው ምስራቅ ነው። ከክርስቶስ ልደት በፊት ያለውን ትተን ከክርስቶስ ልደት በኋላ ያለውን ክስተት ለመቃኘት እንሞክራለን። የቤተ ክርስቲያን ራስ የሆነው መድኃኒታችን ኢየሱስ ክርስቶስ በምክረ ሰይጣን ተታሎ በኃጢአት ተጎሳቅሎ ኃይሉ ደካማ
ጸሎቱ የማይሰማ ሆኖ ተፈርዶበት በመንጸፈ ዳይን ወድቆ የነበረውን አዳምንና ልጆቹን ዲያብሎስ ባርነት ነጻ ለማውጣት እርሱ ራሱ ሰው ሆኖ ተሰቅሎ ሞቶ በሶስተኛውም ቀን ሞትን ድል አድርጎ ከተነሳ በኋላ በአምሳኛውም ቀን ደቀ መዛሙርቱ ለመንፈስ ቅዱስ ጸጋን አደላቸው። ከዚያም በኋላ ፍሩሃን የነበሩ ሐዋርያት ደፋር ሆኑ። ስጋቸውንም ለእሳት አንገታቸውን ለሰይፍ አሳልፎ መስጠት ጀመሩ። ወንጌልንም በስፋት ማስተማር ቀጠሉ። ለመጀመሪያ ጊዜ ሐዋርያት በአንጾኪያ ክርስቲያን ተባሉ። የአንጾኪያ ከተማ የተመሰረተችው ከጌታችን ልደት በፊት በሶስተኛው መቶ ክፍለ ዘመን መሆኑ በታሪክ ተመዝግቧል። አንጾኪያ በዚያን ዘመን ዝነኛ የክርስቲያኖች መናኸሪያ ነበረች። ሐዋርያት በአንጾኪያም ሆነ በሮም እንዲሁም ዕጣ ክፍላቸው ወደ ሆነው አገሮች ሁሉ በመበታተን አልጫ የሆነውን ዓለም በወንጌል ጨውነት ያጣፍጡት ጀመር። ጨለማ የወረሰውንም ዓለም በወንጌል ብርሃንነት አበሩት። ክርስትና እየተስፋፋ ሲሄድ ለመጀመሪያ ጊዜ የአፍሪካ ክፍል በምትሆን በግብፅ ከተማ በእስክንድሪያ የክርስቲያኖች ትምህርት ቤት በ60ዎቹ ዓመተ ምሕረት በቅዱስ ማርቆስ ተመሠረተ። ይህም ትምህርት ቤት የትርጓሜ ትምህርት ቤት ነበር። በሦስተኛው መቶ ክፍለ ዘመን አጋማሽ ላይ በሶሪያ ዋና ከተማ በአንጾኪያ ሁለተኛው የክርስቲያኖች ትምህርት ቤት ተቋቋመ። በሁለቱም ትምህርት ቤቶች ውስጥ የተለያዩ የፍልስፍና ሰዎች እየገቡ ብዙዎች የሙት ፍልስፍናቸውን እርግፍ አድርገው በመተው የወንጌል ሰባኪያን ሆኑ። አንዳንዶች ግን ያ ቀድሞ የሚያውቁትን የፍልስፍና ትምህርት እንዳይተዉ በማለት የክርስትናውን ትምህርት ከፍልስፍና ጋር እያጣመሩ በጠባቧ የወንጌል ጎዳና ሊጓዙ ሞከሩ። ዳሩ ግን ጠባቧ የወንጌል መንገድ ደባል እምነት የያዘ ሰው የማያልፍባት ስለሆነች ፍልስፍናችሁን እርግፍ አድርጋችሁ ተዉትና ኑ ብትላቸውም እነርሱ ግን አልተስማሙም። በዚህም ምክንያት የሰይጣን ማህደሮች ሆነው በክርስቶስ ደም የተመሰረተችውን እንዲሁም የተገነባችውን ቤተ ክርስቲያንን ሊያናጉ ተነሱ። በሃይማኖት መድረክ ላይ ግንባር ቀደም የቤተ ክርስቲያን ተቃዋሚ ሆኖ የቀረበው አውራ ተዋናይ አሪዮስ ነበር። በሶስተኛው መቶ ክፍለ ዘመን አጋማሽ ላይ በ257 ዓመተ ምህረት በአፍሪካ ሰሜን ክፍል በምትገኘው ሊቢያ የተወለደው አሪዮስ የተፈጻሜተ ሰማዕት ቅዱስ ጴጥሮስ ደቀ መዝሙር እንደነበረ የቤተ ክርስቲያን ታሪክ ይተርካል። የተፈጻሜተ ሰማዕት ቅዱስ ጴጥሮስ አክሊላስ፣ አለስክንድሮስ እና አሪዮስ የተባሉ ደቀ መዝሙር ነበሩት። አሪዮስ የተባለው ደቀ መዝሙር አይኑ ከማንበብ የማይቦዝን ግጥም ገጣሚ፣ ድምፀ መልካም፣ ንግግር አሳማሪ ነበር። እጅግ ጥበብ ያደርሳል ከሞት እንዳሉ ጠቢባን አሪዮስም ከመጠን ያለፈ ይመስላል። የሞት ፍልስፍናንም ማራመድ ጀመረ። የተጻፈውን ትቶ ያልተጻፈውን ማንበብ ጀመረ። በቅዱስ መጽሐፍ የተተረጎሙትን ትቶ የራሱን ትርጉም ይሰጥ ጀመር። በመጽሐፈ ምሳሌ ላይ ያለውን ወስዶ ወልድ ፍጡር ነው ብሎ አረፈው። በዚያን ጊዜ ጌታ በራእይ ቀሚሱ ለሁለት የተቀደደ ሕፃን መስሎ ለቅዱስ ጴጥሮስ ታየው። እርሱም ደንግጦ አንተ ጌታዬ ኢየሱስ ክርስቶስ አይደለምን ቢለው አዎን እኔ ነኝ ሲል መለሰለት። ታዲያ ልብስህን ማን ቀደደው ቢለው አሪዮስ ልብሴን ቀደደብኝ፣ ከባሪ አባቴ ከአብ ጋር ከባሪ ሕይወቴ ከመንፈስ ቅዱስ ለይቶ ፍጡር አለኝ። እነሆ ከዚህም የማይመለስ ስለሆነ አውግዘህ ከቤተ ክርስቲያን አንድነት ለየው ብሎ ነገረው። ጴጥሮስም ከዚህ ቀደም ብዙ መክሮት ስለነበረ የጌታችንን የመጨረሻ ቃል ሰምቶ አሪዮስን አወገዘው። ለአክሊላስና ለእለስክንድሪዮስም ከግዝቱ እንዳይፈቱት አስጠነቀቃቸው። አክሊላስ ግን ማስጠንቀቂያውን ጥሶ አሪዮስን ከግዝቱ ፈቶት ከቤተ ክርስቲያን አንድነት ጨመረው። አክሊላስም የመምህሩን ማስጠንቀቂያ ባለመፈጸሙ በእግዚአብሔር ተቀሰፈ። ለመጀመሪያ ጊዜ የአሪዮስ ክደት አደባባይ የወጣው በ325 ዓመተ ምሕረት ነበር። የክደት ትምህርቱም የክርስትናውን ዓለም ስላናጋው ቤተ ክርስቲያን የተቃውሞ ደውሏን አሰማች። በመላው ዓለም ያሉ የቤተ ክርስቲያን መሪዎች ለጉባኤ ተጠሩ። በታላቁ ቁስጠንጢኒዮስ ዘመነ መንግሥት ኒቅያ በተባለችው ቦታ ትልቅ ጉባኤ ተደረገ። በጉባኤውም 318 ሊቃውንት ተሰበሰቡ። አሪዮስም በጉባኤው ላይ የኑፋቄ ትምህርቱን አሰማ። የትምህርቱም ይዘት በአጭሩ እንዲህ የሚል ነበር። ወልድ ፍጡር ነው፣ ነገር ግን ከሌሎች ፍጡራን ይበልጣል። ለአብ ፍጡርም ልጁም ነው። ኋላም በመዋለ ሥጋዊው ባሳየው ታዛዥነትና
የተጋድሎ ጽናት ከእግዚአብሔር ቡራኬንና ጸጋን ተቀብሎ እንደ ጻድቃን እንደ ሰማዕታት ሱታፌ አምላክነት አገኘ። ይህን የክህደት ትምህርቱን ያለምንም ማፈር ለጉባኤ አሰማ። ቀጥሎም ቅዱስ አትናቴዎስ መጽሐፍ ቅዱስን መሠረት በማድረግ ወልድ የአብ ፍጡር ሳይሆን ራሱ የፍጥረታት ባለቤት መሆኑን እንደ አባቱ የስግደትና የአምልኮት ባለቤት መሆኑን ሰውም ቢሆን ከአምላክነቱ የጎደለበት እንደሌለ በስፋትና በጥልቀት ከመጽሐፍ ቅዱስ እየጠቀሰ አፉን አስያዘው። ጉባኤውም እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆኖ የአትናቴዎስን ትምህርት ተቀበለ። ምክንያቱም መጽሐፍ ቅዱሳዊ ነውና። አርዮስ ግን ከክህደት ትምህርቱ ይመለስ ዘንድ ጠየቁት። እምቢ ስላለም አውግዘው ለዩት። ሐዋርያዊት ቤተ ክርስቲያንም አርዮስን አውግዛ ሳትከፋፈል ሐዋርያዊት ጉዞዋን በአንድነት ቀጠለች። ከአርዮስ ቀጥሎ በሰይጣናዊ ትምህርቱ ቤተ ክርስቲያንን ሊያውክ የሞከረው መቅዶኒዮስ የተባለ መናፍቅ ነው። ይህ መናፍቅ ከቅድስት ሥላሴ ሦስትነት አካል መንፈስ ቅዱስ ሕጹጽ ፍጡር ነው አካል የለውም ብሎ በቁስጥንጥንያና በአካባቢው የክደት መርዙን ባገሳ ጊዜ በግሳቱ የተመረዙ ብዙ ሰዎች ቤተ ክርስቲያንን ያውኳት ጀመር። በዚህ ጊዜ ቤተ ክርስቲያን የተቃውሞ ድምጿን አሰማች። በዚህም ምክንያት በ381 ዓመተ ምሕረት በቁስጥንጥንያ 150 የሚያህሉ ከዓለም አብያተ ክርስቲያናት የመጡ ሊቃውንት በጉባኤ ላይ ታደሙ። መቅዶኒዮስም የክደት ትምህርቱን አቀረበ። ጉባኤውም የመንፈስ ቅዱስን የባህሪ አምላክነት ከአብ ከወልድ ጋር በአንድነት የሚሰልስ የሚቀድስ መሆኑን መጽሐፍ ቅዱስን በመጥቀስ አስረዳ። መቅዶኒዮስም ከዚህ ሰይጣናዊ ትምህርቱ እንዲታቀብ ተጠየቀ። እርሱ ግን ወይ ፍንክች ስላለ ተወግዞ ከቤተ ክርስቲያን ማኅበር ተለየ። ከመቅዶኒዮስ ቀጥሎ ኢየሱስ ክርስቶስ ሁለት አካል ሁለት ባህሪ ነው፣ ከማርያም የተወለደው ሩቅ ብእሲ ነው፣ ቃል በጥምቀት በዮርዳኖስ እስኪያድርበት ድረስ የቃል ማደሪያ ለመሆን ተወለደ፣ ስለዚህም ማርያም ወላዲተ ሰብእ ናት እንጂ ወላዲተ አምላክ አትባልም የሚል ዓይን ያወጣ የኑፋቄ ትምህርት ይዞ የቁስጥንጥንያው ሊቀ ጳጳስ ንስጥሮስ ወደ ቤተ ክርስቲያን መድረክ ወጣ። የመንበረ ማርቆስ 24ኛ ፓትርያርክ የነበረው ቅዱስ ቄርሎስ የሐዋርያትን የሰለስቱ ምዕትን የተዋህዶ መዶሻውን ይዞ ወደ መድረኩ ወጣ። በ431 ዓመተ ምሕረት ኤፌሶን በተባለችው ከተማ 200 የሚሆኑ ሊቃነ ጳጳሳት ከተለያዩ ዓለማት ተጠርተው ጉባኤ ተደረገ። ንስጥሮስ በቤተ ክርስቲያን ላይ የተከለውን የኑፋቄ ሚስማር የታወቀው የተዋህዶ አናጺ ቄርሎስ በተዋህዶ መዶሻው ነቅሎ ፈንቅሎ አውጥቶ ወደ ውጭ ጣለው። በጉባኤውም ክርስቶስ አንድ አካል አንድ ባህሪ መሆኑን እመቤታችንም ወላዲተ አምላክ መሆኗን መስክሮ ንስጥሮስንና ትምህርቱንም አውግዘው ተለያዩ። የሮም የአንጾኪያ የእስክንድሪያና ሌላው የተቀረው የክርስትናው ዓለም እስከዚያ ቀን ድረስ አንዲት ቤተ ክርስቲያን የሚለው መጽሐፍ ቅዱሳዊ ቃል ይዘው ይጓዙ ነበር። ይሁን እንጂ ይህችን አንዲቷን ቤተ ክርስቲያንን የሚከፋፍል ሐሳብ በ451 ዓመተ ምሕረት ብቅ አለ። ቤተ ክርስቲያን እስከ መቼውም የማትረሳው የአንዲቷ ቤተ ክርስቲያን ከፋፋይ ፖፕ ሊዮን በነገሥታቱ በነመርቅያና በነብርኪያን ታጅቦ ቀረበ። በቅዱስ ቄርሎስ ተዋህዶዊ ትምህርት ግብአተ መሬቱ የተፈጸመለት የንስጥሮስ ክህደት የተቀበረበትን አፈር ምሶ በማውጣት ሕይወት ዘርቶበት በኬልቄዶን ጉባኤ ላይ አቆመው። የተዋህዶ አርበኞች በአባታችን በቄርሎስ የተወገዘውን ትምህርት ዛሬ ከየት መጣ? መጽሐፍ ቅዱስ ያወገዘው ይህ ትምህርት በፍጹም አንቀበልም ብለው ከጉባኤው ወጥተው ሄዱ። የተዋህዶ አርበኛ በመባል የሚታወቀው ታላቁ ዲዮስቆሪዮስ አንድ አካል አንድ ባህሪ የሚለው መጽሐፍ ቅዱሳዊ ትምህርት በገሃድ መሰከረ። በጉባኤ ውስጥ የታደሙ የመላካውያን ፍቃድ ፈጻሚዎች የነበሩ ጳጳሳት የክርስቶስን መንግሥት በምድራዊ መንግሥት ለውጠው ከዓለማውያን አዘንብለው የነገሥታትን ፍቃድ ፈጻሚ ሆኑ። ልባቸው እያወቀ የክርስቶስን የባሕሪ አንድነት አበሉ። በዚህም የተነሳ የእስክንድሪያውን አንበሳ ዲዮስቆሪዮስን የሐዋርያትን እምነት በመመስከሩ አውግዘንሃል አሉት። እርሱም ግን ትምህርታቸውን በንስጥሮስና እነርሱ በመሰሉት ዘንድ እንጂ በክርስቲያኖች ዘንድ ግን ተቀባይነት አለው ብሎ ከጉባኤው ወጥቶ ሄደ። ከህንድ
ከአርመንያ፣ ከሶሪያ፣ ከእስክንድሪያና ከሌሎችም የምስራቅ ክፍሎች ተወክለው የመጡ ጳጳሳት የቅዱስ ዲዮስቆሮስን ፈለግ ተከትለው ከጉባኤው ወጥተው ሄዱ። በዚህም የተነሳ የሮም ነገስት የነበረው ብርክሊያ እኛ የጠራነውን ስብሰባ ንቀህ እኛ ባልነው ሁሉ ያልተስማማኸው ለምንድን ነው በማለት ጽሙን እየነጩ ጥርሱ እስከሚነቀል ድረስ አስደበደቡት። እርሱ ግን የተነጨውን ጽሙንና የረገፈውን ጥርሱን በአንድነት አድርጎ ለእስክንድሪያ ክርስቲያኖች ንሱ የሃይማኖት ፍሬ ብሎ ላከላቸው። ከዚያ ጊዜ ጀምሮ የምስራቅ ኦርቶዶክስ ቤተ ክርስቲያን አባሎች ከሮም ቤተ ክርስቲያንና ከመሰሎቿ ጋር ተቆራርጠው ቀሩ። የክርስትናውም ዓለም ምስራቅና ምዕራብ ተብሎ በሁለት ጎራ ተከፈለ። ሐዋርያዊት ቤተ ክርስቲያን ምንጊዜም ብትሆን ልትጠፋ አትችልም፣ ምክንያቱም በፍጡር ደም ሳይሆን በፈጣሪ ደም የተመሠረተች ናትና። የፖፕ ሊዮን ልጆች ግን ሐዋርያዊት ቤተ ክርስቲያንን በሰይፍም በገንዘብም በድለላም ሊያጠፉ ብዙ ጥረዋል። ነገር ግን አልሆነላቸውም። በአለት ላይ የተመሠረተ ቤት ዝናብም ቢሆን ጎርፍም ቢመጣ አይወድቅም። በአሸዋ ላይ የተመሠረተ ቤት ግን ጎርፍ በጎረፈበት ጊዜ ይወድቃል። ከዚህ ዘመን በኋላ ማለትም ከኬልቄዶን ጉባኤ በኋላ ሮም በስሯ ያሉትን ጠቅልላ ካቶሊካዊት በሚል ስም ተጠራች። ትርጉሙም የሁሉም ማለት ነው። ቀደም ብለን ያየናቸው የሃይማኖት አባቶች አትናቴዎስ፣ ቄርሎስ፣ ጢሞቴዎስ ሁሉም ኦርቶዶክሳውያን ናቸው። ኦርቶዶክስ የሚለው ቃል የግሪክ ቃል ሲሆን ትርጉሙም እውነተኛ ወይም ቀጥተኛ ሃይማኖት ማለት ነው። ኦርቶዶክስ ተዋህዶ አካላዊ ቃል ከቅድስት ድንግል ማርያም ማኅፀን ሲጸነስ ከእርሷ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተወለደ። የመላእክት ባሕሪን ባሕሪ አላደረገም፣ ከአብርሃም ዘር ሰው ሆነ እንጂ ብሎ ሐዋርያው እንደገለጸው ፍጹም ሰው ፍጹም አምላክ ሆነ። ከሁለት አካል አንድ አካል፣ ከሁለት ባሕሪ አንድ ባሕሪ ሆነ። መለኮታዊ አካል ከሥጋዊ አካል ተዋሃደ፣ መለኮታዊ ባሕሪ ከሥጋዊ ባሕሪ ተዋሃደ ማለት ነው። በአጠቃላይ ተዋህዶ ማለት የቃልና የሥጋ አንድ መሆን ማለት ነው። በተዋህዶ አንድ ባሕሪ ሆነ፣ ሰው አምላክ ሆነ፣ አምላክም ሰው ሆነ ይላል ቅዱስ ቄርሎስ። አምላክ ብቻም አይደለም፣ ሰውም ብቻም አይደለም። ሰው የሆነ አምላክ አምላክ የሆነ ሰው ነው እንጂ። ሰው ብቻ ቢሆን ባላዳነን ነበር፣ አምላክ ብቻ ቢሆን ባልሞተም ነበር ብሏል ቅዱስ ጳውሎስ። ትሑት ሥጋ በተዋህዶ ልዑል አምላክ ሆነ፣ ልዑል አምላክ በተዋህዶ ትሑት ሥጋ ሆነ፣ በተዋህደው ሥጋ በሥጋ ሞተ። ይህ ነው የተዋህዶ ምስጢር። ቅባትና ጸጋ ከካቶሊካውያን አስተሳሰብ በእነ አልፎንሶ ሜንዴዝ ተወልዷል። ይህ አስተሳሰብ ገና ከጥንቱ ራሳቸውን ካቶሊክ ብለው ከሰየሙት የመናፍቃን አስተሳሰብን እያራመደ ዛሬም አለ። ይህንን ሐሳብ ካቶሊካውያኑ ከየት አመጡት? ቅባትና ጸጋ የአንድ ሳንቲም ሁለት ገጽታዎች ናቸው። አባታቸው ካቶሊክ፣ ዋና የምንፍቅና ሐሳባቸው የአርዮስ የመቅዶኒዮስ ንስጥሮስን መከተላቸው ነው። የማርያም ልጅ ኢየሱስ ነው፣ የእግዚአብሔር ልጅ ደግሞ ክርስቶስ ነው በማለት በእነሱ አስተሳሰብ የማርያም ልጅ ኢየሱስ ላይ የእግዚአብሔር ልጅ ክርስቶስ አደረበት ይላሉ። በተለይ ደግሞ የማርያም ልጅ ኢየሱስ በባሕረ ዮርዳኖስ ገብቶ ሲጠመቅ የእግዚአብሔር ልጅ ክርስቶስ በርግብ አምሳል ሲያድርበት ከዚያም በኋላ ታምር መሥራት ጀመረ በማለት ይክዳሉ። በቃና ዘገሊላ ሰርግ ቤት አምላካችን ኢየሱስ ክርስቶስ የመጀመሪያ ታምር ሠራ ሲባል ብዙዎች ይስቱበታል። እነርሱም ይህንን ሐሳብ በመያዝ ከቃና ዘገሊላ በፊት ያለውን አጥፍተው የብዙዎች መጥፊያ እንዲሆን በማድረግ መሰናክል በመሆን እነርሱ ግን እያወቁም ቢሆን ይክዱታል፣ አያምኑበትም። ስለዚህም ከዚያ ጊዜ ጀምሮ ለሦስት ዓመት ታምር ሠርቶ በአይሁር ተይዞ ሊሰቅሉት ሲሉ የእግዚአብሔር ልጅ ክርስቶስ የማርያም ልጅ ኢየሱስን ተወውና ሄደ። ይህ ነበር የምንፍቅና ፍልስፍናቸው። ዛሬም ድረስ በካቶሊካውያኑ ዘንድ ኢየሱስ ሌላ ነው፣ ክርስቶስ ሌላ ነው ይላሉ። ቃል ሥጋ ሆነ የሚለው የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ትምህርት እነርሱ ጋር ቦታ የለውም። ቅባትና ጸጋ የሚባሉት የክህደት ትምህርት አሊያም አስተሳሰብ ከቃል ፍልስፍና የመጣ ነው። ለምሳሌ እግዚአብሔርን ለመግለጽ የቋንቋ እጥረት አለብን። ስለዚህም በመጀመሪያ የቋንቋ እጥረት እንዳለብን ልንረዳ ይገባል። የሚጻፈው ደግሞ ለእኛ እንደሚገባን ተደርጎ ነው እንጂ
በእግዚአብሔር ቋንቋ አይደለም። እግዚአብሔርን በቋንቋ ልንገልጸው አንችልም። ታዲያ ይህንን የቋንቋ ጥረት በአግባቡ ሳይረዱ ወደማይሆን ፍልስፍና ሲገቡ እናያለን። ስለዚህ ቅባት የሚለው ክህደት የመጣው በቅባት መንፈስ ቅዱስ ከበረ በሚለው ወልድን በእናቱ ማህፀን ያለ ተቀባና የጸጋ አምላክነትን እንዳገኘ በባህሪው አምላክ እንዳልሆነ አብ ቀቢ ወልድ ተቀቢ መንፈስ ቅዱስ ቅባት አድርገው የስማቸው መጠሪያ ቅባት ብለው የሥላሴ ምስጢር የካደ አስተምሯቸውን ይዘው ለምለሚቷ ጎጃምና የሊቃውንት መፍለቂያ የሆነችውን ጎንደር የመንፍቅና ሾካቸውን ከተከሉ እነሆ ዘመናት ተቆጥረዋል። የቅባትና ጸጋ እምነት ሚስጥረ ሥላሴንና ሚስጥረ ሥጋዌን የሚያናጋ የሚለያይም ነው። አምላክነት በመቀባት የሚገኝ ቢሆን ኖሮ ነቢያት በመንፈስ ቅዱስ ተቀብተው ትንቢት ሲናገሩ አይተናል። ለምሳሌ ልበ አምላክ ቅዱስ ዳዊት ተቀብቶ ነግሷል። ወልድ ግን የክብር ባለቤት ነው እንጂ ክብርን አጥቶ የሚፈልግ የማያከብሩት ክቡር የማያነክሱት የዘላለም ንጉሥ ነው። ከአብ ከመንፈስ ቅዱስ ጋር በስልጣን እኩል አንድ ነው እንጂ አንሶ ክብርን የሚሻ አይደለም። ሌላኛው ሾክ ጸጋ ነው። የጸጋ ማኞች ኢየሱስ ክርስቶስ አምላክነትን ያገኘው በቅድስት ድንግል ማርያም ማኅፀን ሳለ በጸጋ አምላክ ሆነ በማለት ያምናሉ። ጸጋ ስጦታ ነው፣ የሚሰጥ የሚነሳ ነገር ነው። ኢየሱስ ክርስቶስ ደግሞ ይህንን ለባህሪው የሚስማማው አይደለም። እነኚህ እምነቶች በአጠቃላይ አምላክን አንዴ ሁሉን ገዢ ሲያሰኛቸው ደግሞ ተገዢ ከዚያም መልሰው ወደ ገዢነት ሲወስዱት እንመለከታለን። ይህ ደግሞ ፈጽሞ የተሳሳተ አምላክን ተለዋዋጭ የሚያደርግ ነው። ኢየሱስ ክርስቶስ ሶስት ልደት አለው ብለውም ያምናሉ። እርሱም ቅድመ ዓለም ድህረ ዓለምና ሲጠመቅ ወይንም ደግሞ ሲቀባ በማለት በሶስት ልደት ይከፍሉታል። መነሻቸው መሰረት የሌለው መድረሻቸውም የተበታተነ ከእምነት ይልቅ በፍልስፍና አረዳድ የሚረዱ ናቸው። ነገር ግን ይቺ አንዲቷ ሃይማኖት ኦርቶዶክስ ተዋህዶ በጌታ ደም የተመሰረተች እንጂ በፍጡር ፍልስፍና የተመሰረተች አይደለችም። ይቺ ሃይማኖት የመላእክት ሃይማኖት ነች። ይቺ ሃይማኖት የነቢያት ሃይማኖት ነች። ይቺ ሃይማኖት የሐዋርያት ሃይማኖት ነች። ባለንበት ዘመን በክርስትና ስም ከ22,000 በላይ የእምነት ድርጅቶች እንዳሉ ይነገራል። እንዲሁም ቅዱስ ጳውሎስ ቀደም ብለን እንደጠቀስነው አንዲት ሃይማኖት አንዲት ጥምቀት ብሎ ስለ አንዲት ሃይማኖት ሰብኮ እያለ የሁሉ እምነት ታዲያ እንዴት ሊኖር ይገባል? ተገቢ አለመሆኑ በመጽሐፍ ቅዱስ ውስጥ የተጠቀሰ ስለሆነ አንዲቷን ሃይማኖት ፈልገን ማግኘትና በእርሷ ውስጥ መጓዝ አለብን። ይቺን ሃይማኖት ፈልገን የምናገኝበት መንገድ እግዚአብሔር ራሱ ሲጠቁመን የቀደመችውን መንገድ ጠይቁ፣ መልካሚቱን መንገድም ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ ሲል አሳስቦናል። እንግዲህ ኦርቶዶክሳዊት ተዋህዶ እምነታችን ከሁሉ በፊት የነበረች መሆኗን ያስረዳናል። ለኢትዮጵያውያንም የመጀመሪያው ሃይማኖት ኦርቶዶክስ ተዋህዶ መሆኗን የማይካድ ሐቅ ነው። አምልኮተ እግዚአብሔር ለእኛ አዲስ አይደለም። የዛሬ 3000 ዓመት ነው እግዚአብሔርን ያወቅ ነው። ታዲያ የዛሬዎቹ ክርስቶስን እናሳውቃችሁ ባዮች ትንሽ አያፍሩም ወይ? ሌላ ክርስቶስን እንዳንቀበል እግዚአብሔር ልጅ ኢየሱስ ክርስቶስ ስላስጠነቀቀን አንፈልግም። እኛ ስለ ኃጢአታችን ሲል በመስቀል ላይ የተሰቀለውን ክርስቶስን ከማንም ቀድመን አውቀነዋል፣ አምነንበታልም። በስሙም ተጠምቀናል፣ ስግደትም እናቀርብለታለን፣ ሌሊት ከቀንም እናመሰግነዋለን። አሁንም ወደፊትም የአምላካችን የኢየሱስ ክርስቶስ ስም ይክበር ይመስገን ለዘላለም አሜን። ወስብሐት ለእግዚአብሔር። ይቆየን። ባህሪ አምላክ ነው፣ የአብ የባህሪ ልጅ ነው፣ እርሱ ነው ጌታችን ክርስቶስ ቤዛችን። የባህሪ አምላክ ነው፣ የአብ የባህሪ ልጅ ነው፣ እርሱ ነው ጌታችን ክርስቶስ ቤዛችን።